ሰብስክራይብ የምትለዋን በተን ከተጫናችሁ በኋላ ደወሏ ስትመጣ ከስር ደወሏን ክሊክ ያደርጉልናል። እናመሰግናለን። ሰላም ሰላም፣ ጤና ይስጥልን። ዳውድ እባላለሁ ከኢትዮ ፕሮግራሚንግ። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። እዚህ ላይ እንዳለ ዲስፕሌይ ፎርዋርድ ሁሉንም ዲስፕሌይ ማድረግ፣ ኪዊ ውስጥ ያለውን ዳታ በሙሉ ዲስፕሌይ ማድረግ ብንፈልግ እንዴት ነው እንላለን። ኪዊው በደብሊ ሊንክድ ሊስት ኢንክሪመንት ከተደረገ ቀላል ነው። ወደ ፎርዋርድም ባክዋርድም ይቻላል ማለት ነው። ፎርዋርድም ባክዋርድም ይቻላል፣ ግን ይሄ ራኒንግ ታይሙ ኢንቢጎ ኦፍ ኤን ነው። ኤን ኤሌመንት ካለው ኤን ታይምስ ራን ስለሚያደርግ ማለት ነው። ምክንያቱም ሁሉም ላይ እየዘየረ እየዘየረ ቪዚት እያደረገ ነው የሚሄደው ሁሉንም እላለሁ ማለት ነው። ስለዚህ እንዴት ይሆናል የሚለውን ለማሳየት ያህል ቺ ሄድ ትሆነን እና እዚህ ጋር አይ ቲንክ እኔ እነዚህን ሙሉ ከተከታተላችሁ እርግጠኛ ነኝ ይሰለቻቸዋል፣ ገብቷችሁ ይሰለቻቸዋል ብዬ አስባለሁ። በጣም አንደርስታንድ አድርጋችሁት ማለት ነው። ስለዚህ መቶ የሆነ ይሄ ችግር ሶስት ስፔስ መክፈል አለብን ማለት ነው። ሶስት ስፔስ እቺ 300 ነው፣ ችግር የለውም። ስለዚህ ግዴታ እቺ 300 ነች ማለት ነው። እቺ ግዴታ መቶ ነች። ሄዱ መቶ ነው ያለው ካለ መቶ ነው ማለት ነው። ናው 371 ንበላቸው። ከዛ ይሄ እዚህኛው ፕሪቪየስ ኔክስት እንል ነው። ፕሪቪየሱ ኔክስቱ ግን እቺ 200 ልበላት፣ 200 ነው ማለት ነው። 200 ነው። ይሄኛውስ ምን ይሆናል ስንል የዚህ ፕሪቪየሱ 100 ነው፣ ኔክስቱ ደግሞ 300 ነው ማለት ነው። የዚህ ፕሪቪየሱ 200 ነው፣ ኔክስቱ ደግሞ ነል ነው፣ ምንም ነገር የለውም ከሱ በኋላ ማለት ነው። ይሄ ቴል ነው እንጂ ያለው ሌላ ነገር የለም ማለት ነው። ናው ሄድ ኢዝ ኢኳል ቱ ነል ነው ወይ? አይደለም። ስለዚህ ኤልስ ፓርት ይገባና ሄድ ላይ ማን ነው ቴምፕ ላይ ሄድን ያኖራል። ቴምፕ አንድ ኤጅ ክሬት እናደርግና ሄድን እናኖራለን ማለት መቶን እናኖራለን ማለት ነው። ስለዚህ ቴምፕ መቶ ኢዝ ዲፍረንት ፍሮም ነል ይላል። ትሩ ነው። መቶ ኢዝ ዲፍረንት ፍሮም ነል ትሩ ነው። ስለዚህ ቴምፕ አሮ ዴታ ይላል። ቴምፕ መቶ አይደለ? ኖዱ መቶ የሆነው የዳታው ፓርት ይሄ ነው አይደል? ሶስት ቁጥር ዲስፕሌይ ያደርጋል። ከዛ ኤንድ ለአዲስ መስመር ላይ ያመጣዋል። ቴምፕ ላይ ደግሞ ቴምፕ ኔክስት የሚያስቀምጣል። ቴምፕ ኔክስት ማለት አድሬሱ ቴምፕ የሆነው አድሬሱ መቶ የሆነው ኖድ የኔክስት ፓርት ይሄ ነው አይደለ? የኔክስት ፓርቱ ይሄ ነው፣ 200 ነው። ስለዚህ ቴምፕ ላይ 200 ነው ይኖራል። ከዛ ሉፕ አይደለ ይመለሳል እዚህ ጋር 200 is different from null ይላል። ቴምፕ 200 ስለሆነ yes true ነው። ስለዚህ ቴምፕ አሮ ዴታ ማለት አድሬሱ 200 የሆነው ኖድ የዳታው ፓርት፣ አድሬሱ 200 የሆነው የዳታው ፓርት 7 ቁጥር ነው። ስለዚህ 7 ዲስፕሌይ ያደርጋል፣ ኤንድ ለአዲስ መስመር ላይ ያደርጋል። ቴምፕ ኔክስት ማለት አድሬሱ 200 የሆነው የኔክስት ፓርት፣ አድሬሱ 200 የሆነው የኔክስት ፓርት ማለት ይሄ 300 ነው። 300ን ማን ላይ እናኖራለን? ቴምፕ ላይ። ስለዚህ እቺ 300 ትሆናለች ማለት ነው። ተመልሰን እንመጣና 300 ኢዝ ዲፍረንት ፍሮም ነል ይላል። አዎ ትሩ ነው፣ 300 ኢዝ ዲፍረንት ፍሮም ነል። ስለዚህ ቴምፕ አሮ ዴታ አድሬሱ 300 የሆነው ኖድ የዳታው ፓርት አንድ ቁጥር ነው። አንድ ቁጥርን ዲስፕሌይ ያደርግና አዲስ መስመር ላይ ይመጣል። ከዛ ቴምፕ ላይ ቴምፕ አሮ ኔክስት ቴምፕ 300 ነው። የ300 ኔክስት ፓርት ማን ነው? የ300 ኔክስት ፓርት ነል ነው። ስለዚህ እቺ ነል ትሆናለች አሁን ማለት ነው። እና ተመልሶ ይመጣና ቴምፕ ነል ነው። ቴምፕ ራሱ ዲፍረንት ፍሮም ነል ይላል። ፎልስ ነው። በዚህ ይሄ አይሰራ ማለት ነው። አበቃ ማለት ነው። ስለዚህ 3 7 1 ዲስ ኢዝ ኢን ፎርዋርድ ማነር። ባክዋርድ ማነር እንዴት ያደርገዋል የሚለው የሚቀጥለው ላይ እናያለን ማለት ነው። ሙሉውን ነው። ቢግ ኦፍ ኤን ነው የሚሆነው ማለት ነው። ራኒንግ ታይሙ ቢግ ኦፍ ኤን የሚለው እንወስዳለን። በድጋሚ ኢትዮ ፕሮግራሚንግ ነው። ፕሊዝ ሰብስክራይብ፣ ላይክ፣ ሼር አድርጉልን እንላለን። ባይ ባይ።